በኢትዮጵያ በተለያዩ ባንኮች ከ 1 ነብ8 ቢሊዮን ብር በላይ ምዝመራ መፈጸሙን በፍትህ ሚኒስቴር የተደረገ አንድ ጥናት አመላክቷል ከ209 ዓ ም ጀምሮ በተደረገው የዳስሳ ጥናት እንደተመላከተው ከ377 ቢሊዮን ብር በላይ በባንኮች ላይ የማጭበርበር ወንጀል ሙከራም ተደርጓል ከዚህ ሙከራ ውስጥ በተለያዩ ባንኮች ከ18 ቢሊዮን ብር በላይ ማጭበርበር የተፈጸመ መሆኑም ነው የተረጋገጠው በጥናቱ እንደተጠቀመው በባንኮች ላይ የሚፈጸሙ የማጭበርበር ወንጀሎች ከጊዜ ወደ ጊዜ እየጨመሩ መጥቷል የጥናቱ ዓላማ በባንኮች እየጨመረ የመጣውን የማጭበርበር ወንጀል ውስብስብነት ለማመላከትና ወንጀሉን በጋራ መከላከል በሚቻልበት ሁኔታ ላይ መፍትሄዎችን ለመሻት መሆኑም ነው የተጠቆመው በባንኮች ላይ የሚፈጸሙ የማጭበርበር ወንጀሎችን በመለየት የመፍትሄ እርምጃ ሲወሰድ መቆየቱንም የኢትዮጵያ ብሔራዊ ባንክ አመልክቷል ይህም የጥናት ግኝቶቹን መሰረት በማድረግ ወንጀሉን ለመከላከል አሰራርን ማዘመንና የጥንቃቄ እርምጃዎችን መውሰድ ያስችላል ተብሏል ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል እንግዳችን የፋይናንስ ደህንነት አገልግሎት የኮሚኒኬሽን ዳይሬክተር አቶ እንዳለ አሰፋ ናቸው ከሳቸው ጋር ቆይታ ይኖረኛል እንኳን ደና መጡ አቶ እንዳለ መልካም እስቲ በባንኮች ላይ የተፈጸመ ያለውን ምዝበራ ለማስቆም ምን እየተሰራ ነው ከሱን ጀምረ ኦኬ እንግዲህ የፋይናንስ ተቋማት ላይ የሚፈጸሙ የማጭበርበር ና የምዝመራ ተግባራት በፋይናንስ መስክ ከፈጸሙ ወንጀሎች መካከል አንዱ ነው እሱ ብቸኛው አይደለም እኛ እንደ ፋይናንስ ደህንነት አገልግሎት ሶስት ተልኮች አሉን በወንጀል ድርጊት የተገኘ የገንዘብ ህጋዊ አስመስሎ ማቅረብ እና ሽብርተኝነትን በገንዘብ መርዳት እንዲሁም በጂኤጅም ላጨራሽ መሳሪያዎችን በገንዘብ መደገፍን የሚመለከት መረጃ መሰብሰብ መተንተንና የመሰራጨት ስራ ነው የሚያከናውናው ና ከዛ አንጻር የፋይናንስ ደህንነት አገልግሎት በተለያዩ ጊዜያት አሁን ለምሳሌ እንደ ትናንትና አቃቢ ህግም ሲገለጽ እንደነበረው በዚች በጀት ዓመት ብቻ ወይም 2014 ብቻ ብንወስድ በባንኮች ላይ ከክፍያ ማረጋገጫ ጋር በማጭበርበር ልፈጸሙ የነበሩ ሁለት ቢሊየን እና በአንድ ኬዝ ማለት ነው ሁለት ቢሊየን ይዘት ያለው የወንጀል ድርጊት ለመግታት ጥረት ተደርጓል እሱ በዚህ ጉዳይ ውስጥ የተሳተፉ አካላት በህግም እንዲጠየቁ ለማድረግ በህግ ተይዞ ያው እንዲጠየቁ የተደረገ ነው ያለው ሌላው በተመሳሳይ ሁኔታ በአንድ ትራንዛክሽን ብቻ በተጭበረበሬ ሰነድ ሰነዶቹ ሄዶ ሄዶ ህጋዊ ገጽታ እንድላበሱ ነው የሚደረገው ና የወንጀል አፈጻጸሙ ውስብስብ ነው የተለያዩ ተዋናይ አካላትን በማሳተፍ ነው የሚፈጸሙት ወደ 300 ሚሊዮን የሚጠጋ የማጭበርበር ሙከራ ተደርጎ እሱም እንድመክን የተደረገበትና በዚህ ውስጥ የተዋና የሆኑ አካላትም በቁጥጥር ስርዎ ውሎ በህግ አግባብ እየታየበት ያለው ነው ያለው ሌላው የሽብርተኝነት ድርጊትን በገንዘብ መርዳት ጋር በተያያዘ ለምሳሌ በዚህ በ2014 27 የሚሆን ለማጭበርበር ሙከራ ተደርጎ ይሄ ለመክታት ለማቆም የተደረገበት ሁኔታ ነው ያለውና በርካታ ናቸው እነህ የወንጀሎች አፈጻጸሞቹ በውስጥም ካሉ አካላት ጋር ከውጭም ካሉ አካላት ጋር በትብብር የሚፈጸሙ ወንጀሎች ናቸው ና እነዚህን መከላከል የሚቻለው ደግሞ በተቀናጀ አግባብ ነው ለማለት ነው መልካም አቶ አቶ እንዳለ ወንጀለኞችን ህግ ፊት ለማቅረብ እየተሰሩ ያሉ ስራዎችን አሁን ገልጸውልናል ምን ደረጃ ላይ ተደርሷል እነሱን ወደ ህግ ለማምጣት ያው እንግዲህ ሂደቶቹ ሂደቶቹ ኖርማሊ በቁጥጥር ስር ውሮ ምርመራ እየተካሄደም ተገቢው ቅጣት እንዲጣልባቸው ነው እየተደረገ ነው ያለው ገንዘቡ ወረዲ ጥፋቱን እንዳይፈጽሙ መክታት ፍሪዝ በማድረግ እንዳይ እንዳይወጣ የተደረገበት ነው ዞሮ ዞሮ ያው ጊዜው ደርሶ ቅጣት ይጣልባቸዋል ማለት ነው መልካም እስቲ የፋይናንስ ደህንነት አሰራራችን ለማዘመን ምን እየሰራችሁ ነው ምናልባት አሰራሩ ዘመናዊ ቢሆን እነዚህንም ድርጊቶች ከወዲሁ መቅጨት ይቻላል ምዝበራው ሳይፈጸም ና እስቲ የማዘመን ስራችሁ ምን ይመስላል እንግዲህ በዋናነት ምንድን ነው የምደረገው አሁን አንዱን ኬዝ ነው እያወራ ነው ያለው የፋይናንስ ተቋማት ላይ እየተፈጸመ ያለውን ወንጀል በሚመለከት ነው እያነሳ ነው ያለው ከዚህ ወንጀል ጋር በተያያዘ ምንድን ነው የሚሆነው የፋይናንስ ተቋማት የትኛው አካባቢ ነው ተጋላጭነታችን ከአካባቢ አንፃር ከብራንች ብራንችም ሊለያይ ይችላል ከአካባቢ አካባቢ ሊለያይም ይችላል ከሚሰጡት አገልግሎት አንጻር ሊለያይ ይችላል ምናልባት ድግግሞሽ ወንጀሎቹ ድግግሞሽ የሚፈጸምባቸውም ተቋማት ሊኖሩ ይችላሉ ከዚም አንጻር አዎ አሁን የፋይናንስ ተቋማትን ነው እያነሳን ያለነው ያለ ነው እና ኢንተንሴቱ ሊለያይ ይችላል ከተቋሙ ተቋም ሊለያይ ይችላል ግን በባህሪያቸው በዋናነት ተመሳሳይ ናቸው ለምሳሌ ለረዥም ጊዜ ሳይንቀሳቀሱ የቆዩ የሳቦችን በመጠቀም የውስጥና የውጭ አካላትን በማቀናጀት በመሳጠር የሚፈጸሙ የወንጀል ድርጊቶች አሉ እነዚህን መክታት ያስፈልጋል እንግዲህ ተጋላጭነታቸውን መሰረተ ያደረገ የመከላከል እርምጃ መውሰድ አለባቸው አንድ ሁለተኛ አጠራጣሪ ነገር ሲኖር በፍለፊት ሲታይ ጉዳዩ ትክክለኛ ሊመስል ይችላል ግን አጠራጣሪ ነገር ሲኖር ከፋይናንስ ደህንነት አገልግሎት ጋርም በትብብር መስራት አለባቸው ይሄ ብቻ አይደለም እነዚህ ወንጀሎች ደግሞ የሚፈጸሙት በርካታ አካላትን አሳትፈው ነው እነዚህ ደግሞ የተለያየ ቦታ ያሉ ናቸው ሰነዶች ለማስመሰል የሚሞክሯቸው ነገሮች አሉ እነዛን ቀዳዳዎቹን ለመድፈን ምንድን ነው ማድረግ ያለብን ብለን እንደ ፋይናንስ ደህንነት አገልግሎት ከባለድርሻ አካላት ጋር ተባብረ ነው የምንሰራው ለምሳሌ የሰነዶች ማረጋገጫ ና ምዝገባ አገልግሎት ጋር በትብብር እየሰራ ነው የዳታዎችን ጭምር የፋይናንስ ተቋማትም እንዳይጭበረበሩ ኦንላይን ዳታ ሼር እየተደራረግን መረጃ በመለማወጥ ጭምር መስራት ጠበቅብናል ብለን ወደ አግሪመንት ሁሉ ፈርምን ተግባራዊ እንቅስቃሴ ውስጥ የገባንበት ሁኔታ ነው ያለው ከዚህ በተጨማሪ ደግሞ በርካታ በሚሊዮኖች የሚቆጠር በትሪሊዮን የሚቆጠር ትራንዛክሽን ነው ያለው ይሄንን በቴክኖሎጂ የተደገፈ ማድረግ ትንተና የመቀበሉንም የመተንተኑንም ስራ በቴክኖሎጂ ማስደገፍ አለብን ከዛ አንጻር የራሳችን በሀገር ውስጥ ከኢንፎርሜሽን መረብ ደህንነት አስተዳደር ጋር በመተባበርም የቴክኖሎጂን ያለማንበት ና ወደ ስራ ያስገባንበት ነው ያለው ይሄ ወንጀሎችም ከመከላከል ና ከመቆጣጠር አንጻር ትልቅ ፋይዳ አለው ብለን ነው የምናስበው ይሄ ብቻ አይደለም ባለመቀፍ ደረጃም እንግዲህ ወንጀል ሲፈጽ አንድ ሰው ወንጀል ፈጽሞ ወንጀሉ አትራፊ ሲሆን ነው ወንጀሉ አትራፊ እንዳይሆን ማድረግ ይጠበቅብናል ከዚህ አንጻር ምንድን ነው መርማሪ አካል በሚገባ ወንጀል አትራፊ አለመሆኑን ጥልቀት ያለው ምርመራ ማካሄድ አለበት እንደ ፋይናንስ ደህንነት አገልግሎት መረጃ ሰበስባለን ተነትናለን እንሰጣለን ለህግ አስከባሪ አካላት ነው የምንሰጠው በትብብር እንሰራለን ስለዚህ አቃቢ ህግ ደግሞ ለምሳሌ ፊት ሚኒስቴር ይሄ ወንጀል አትራፊ እንዳይሆን ሀብቱን በማስመለስ በኩል መስራት አለበት ይሄን ሲያደረግ ብቻውን መወጣት አይችልም ድንበር ተሻጋሪም ስለሆኑ ማለት ነው እንደ ፋይናንስ ደህንነት አገልግሎት እኛ አሁን ከ2019 በፈረንጆቹ ጀምሮ የዓለም አቀም የፋይናንስ ዩኒቶች ህብረት የሆነው 164 አባል ሀገራት ያሉበት የዛ አባል ስለዚህ መረጃ የማግኘት መብት አለን ይሄን ፋሲሊቴት የምናደረገው እንደ ሀገር እኛ ነን መረጃ ደግሞ ከአቃቢ ህግ ጋርም በዚህ መልኩ እየሰራን ነው ያለ ነው ግን ይሄ በአለም ቀፍ ደረጃ የተፈጠረውን ፕላትፎርም በተሟላ ደረጃ አልተጠቀምንም ገና በስፋት መጠቀም አለብን እሱ ጋር የተጠናከረ ስራ መስራት አለብን ማለት ነው እና ከሀገርም የሸሸም ካለ በሌላ መልኩም ተደብቆ ሀገር ውስጥም ካለ እሱን የማስመለስ ስራ መሰራት አለበት መልካም አቶ እንዳለ ስቱዲዮ መጥተው ለሰጡን ማብራሪያ መልካም ቀን እኔም